ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ። የጌታ ክብርም በዙሪያቸው አበራ። ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። የቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 11 ወከከያ ኢቆሚ ወታሲ ባሊ እንግዲህ እንግዲህ ሰማይ ሆነች ለዝናቱ ድንግል እንግዲህ ወደና ፈራርሰ ይችላል ማንሰራ እንደን
በለሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ። የጌታ ክብርም በዙሪያቸው አበራ። ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ
لهزو هلو يميهون تالاك دستا يمسراج انقرات جوالونا عطفرو زاري بداويت كتما مدهانيت رسوم كرستوس جيتا يهونا تولدو اللات جوالنا يكدوس لوك اسوانجيل مقراف قولت كاكو ترسمنت اسكاسرا عند وكب كيا ايقومي والأسي بالي I'm sorry.